ሰላም ጠራ ስጠለን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁ ለነ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት መረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰቡ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላይ ካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን በተለይም በአውሮፓ የተለያዩ የዝውር መረጃዎች እየተሰሙ ይገኛሉ እነሱን በስፋት ወደ እናንተ የምናደርስ ይሆናል እስከ ፕሮግራማችን ፍጻሜም አብራችሁኝነት ቆዩ በአክብሮት እጋብዛለሁ በዛሬ ፕሮግራማችን ላይ እናንተም ሀሳብ አስቴታችሁን እንድታካፍሉበት እንዲረዳችሁ ዘንድ የተወዳጁ እንግሊዝ ፕሪምየር ሊግ ሊጠናቀቁ ጥቂት ጨዋታዎች ብቻ ይቀራሉ 31ኛ ሳምንት መርሃ ግብሮች ትናንትና መደረጋቸው ይታወሳል ይህንንም ተከትሎ የነጥብ ልዩነቶቹ እየጠበቡ መጥተዋል አርሰናል በ74 ነጥቦች ሊጉን እየመራ ይገኛል በአንጻሩ ማንቸስተር ሲቲ አንድ ቀሪ ጨዋታ እያለም በሰባ ነጥቦች ሁለተኛ ደረጃ ላይ ይገኛል የዘንድሮ የተወዳጁ እንግሊዝ ፕሪምየር ሊግ ማረፊያው የትሆን ኢቲሃድ ወይስ ደግሞ ኤምሬት ስቴዲየም ግምታችሁን ኮሜንት ቦክስ ላይ ልታጋሩ ትችላላችሁ እይታችሁንም እንዲሁም ንም ኮሜንት ቦክስ ላይ ልታጋሩ ትችላላችሁ እስከ ፕሮግራማችን ፍጻሜ ማብራችሁኝ እንትቆዩ ነው በአክብሮት የምጋብዘው ትላንትና የተደረጉ አንዳንድ ጨዋታዎችን በማስታወስ የዛሬው ፕሮግራማችንን እንጀምር በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ሁለት ጨዋታዎች ነበር የተደረጉት ዌስትሃም ዩናይትድ ከአርሰናል ጋር ሁለት ለሁለት እንዲሁም ኖቲንግሃም ፎረስት በሜዳው በማንቸስተር ዩናይትድ ሁለት ለዜሮ መሸነፋቸውን እናስታውሳለን በኢትዮጵያ ቤትኪግ ፕሪምየር ሊግ ኢትዮጵያ መድህድ ከወላይታ ጋር ሁለት ለሁለት እንዲሁም መቻል ደግሞ በፋሴል ከነማ አንድ ለዜሮ መሸነፋቸውን እናስታውሳለን በፍሬንች ሊግዋን ሊል ሞምፔሌን እንዲሁም ኦንጄ ደግሞ ናንትሰን ሁለት ለአንድ በሆኑ ውጤት ያሸነፉበት ጨዋታ የትላንትና መርሃ ግብር ነው ክሌሞንት ማንጀርስን በተመሳሳይ ሁለት ለ1 ነበር ብራስ ደግሞ ዲሰን አንድ ለ0 በሆነ ውጤት ማሸነፍ ችሏል ስትራስቡርግ አጃሽዮን ሞናኮ ሎሪዮን ማርሴ ደግሞ ትሮይስን በተመሳሳይ 3 ለ1 በሆነ ውጤት በትላንትናው የፍሬንች ሊግ አሸንፈዋል በስፓኒሽ ላሊጋ ዚሮና ኤልቸር 2 ለ0 ሄታፍ ና ባርሴሎና ያደረጉት ጨዋታ ዜሮ ለ በሆናቸው ውጤት ነው የተጠናቀቀው ትላንት እንግዲህ አትሌቲኮ ማድሪዶች ድል ቀንቷቸዋል በተከታታይ እያሸነፉ ይገኛሉ የዲኤጎ ሴሞኔው አትሌቲኮ ማድሪድ ትላንት እና በአንቷን ግሪዝማን ሁለት ጉሎች ሁለት ለአንድ አልሜሪያን ማሸነፍ ችለዋል ሲቪያ ደግሞ ቫሌንሲያን ሁለት ለ0 ያሸነፈበት ጨዋታ የትላንት መርሃ ግብር ነው በጀርመን በንደስ ፍራይበርግ ቨርደር ብሬመንን ሁለት ለአንድ በሆኑ ውጤት ማሸነፍ ችሏል ኡኒየን በርሊን ከቦቺያማንድ ቮልስበርግ ደግሞ ከባየር ቨርኩሰን ጋር ዜሮ ለዜሮ አጠናቀዋል በጣሊያን ሴሪኤ ሊቼ ከሳምዶሪያ ቶሪኖ ከሳላረንቲና ጋር አንድ ላንድ ሲለያዩም ዩቬንቱስ ሽንፈት አስተናግደዋል ሶሎ አንድ ለ0 በሆነ ውጤት ሮማ ደግሞ ዩዲኒዜን ሶስት ለ0 ያሸነፈበት ጨዋታ የትላንትና የታላላቅ የአውሮፓ ሊጎች መርሃ ግብሮች ናቸው ዛሬም የሚደረጉ ጨዋታሉ በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ ምሽት አራት ሰዓት ላይ በኤላን ሊድስ ዩናይትድ ከሊቨርፑል ጋር ጨዋታቸውን ያደርጋሉ በስፓኒሽ ላሊጋ ደግሞ ከማዮርካ እንዲሁም በጣሊያን ሴሪኤም ፊዮረንቲና ከአታላንታ ጋር ጨዋታቸውን ያደርጋሉ አርሰናሎች ነጥብ እንደሚጠሉ እጠብቅ ነበር ሲል ይናገራል የቀድሞ የማንቸስተር ዩናይትድ የቀይ መስመር ተጫዋች ጋሪ ኔቨል መድፈኞቹ ነጥብ መጣ ለመጀመራቸው እንዳላስገረሙ ይናገራል ከአምስተኛ እስከ ሁለተኛ ደረጃ ይዞ በወድድር አመቱ ማጠናቀቅ ለአርሰናል ትልቅ ስኬት ነው ነጥብ እንደሚጥሉ ጠብቅ ነበር እሱም ቢሆን አሁን ላይ እያየነው ነው እንገኛለን ወጣት የሆነ የቡድን ስብስብ አላቸው እንዲሁም በውድድር አመቱ እያሳዩ ያሉት ነገር ትልቅ ስኬት ነው ሲል ነው ጋሪ ኔቭል አስተያየቱን የሰጠው ማንቸስተር ሲቲ እንዲያሸንፍ ፈልጋለሁ ብለዋል ስፔናዊው የማንቸስተር ሲቲ ዋና ስልጣኝ ፔፕ ጋርዲዮላ በቀጣይ በአሊያን ዛሬና እንደሚያሸንፍ እንደሚፈልጉ ይናገራሉ ማንቸስተር ሲቲ በአሊያን ዛሬና እንዲያሸንፍ ፈልጋለሁ ወደ ጀርመን መሄድ ስራ ብቻ ለማቅናት የለብንም ትንሽ ስህተት የምንሰራ ከሆነ እንጸጸታለን በሮቡ ጨዋታ አዲስ ጉልበት ያስፈልገናል አምሮዊ ጥንካሪያችንም እንዴት መሆን አለበት የሚለው በሜዳችን አሳይተናል ሲሉ ነው ሐሳባቸውን የሰጡት አሁን ደግሞ አጫጭር የስውር ዜናዎችን እናስቀድምላችሁ ቸልሲዎች የግርሃም ፖተር መባረር ተከትሎ ቀጣዩን ቋሚ አሰልጣኛቸውን ለማግኘት ፍለጋቸውን ሲቀጥሉ የቀድሞ የባየር ሚኒኮ አሰልጣኝ ጁሊያን ኔግልስመን ቅድሜ የተቀመጡ አሰልጣኝ እንደሆኑ ተነግሯል የቀድሞ የስፔን አለቃ ሉዊስ ኤንሪኬ የቸልሲ አሰልጣኝ ሆነው አለመሾማቸው ቀረ ብሎታል ክለቡ ከሪያል ማድሪድ ጋር በቻምፒየንስ ሊግ ሄሮ ፍጻሜ መጀመሪያ ጨዋታ ቢሆንም የባርሴሎናውን የ18 ዓመቱን ስፔናዊ ለማስፈረምም ሊረዳቸው እንደሚችልና ና ለዚህ ሚናም ተመራጩ ሰው ሆኖ እንደተገኘ ነው እየተገለጸ የሚገኘው ጋቪን ለማስፈረምም ሉዊስ ኤንሪኬ ቸልሲዎች ሊጠቀሙበት እንደሚችሉም ነው የተገመተው ሪያል ማድሪድ በ22 ዓመቱ የማንቸስተር ሲቲ አጥቂ ኤርሊንግ ብራውታላንድ ኖርዌያዊ ዋጥቂ ላይ በክረምቱ በ2024 ለማስፈረም ከፍተኛ ደሞዝን ማቅረብ ይፈልጋሉ ሲል ነው ፌጂስ የዘገበው አርሰናሎች የ23 ዓመቱን የዩቬንቱስ አጥቂ ዱሳን ቭላሆቪችን ለማስፈረም ኢላማ አድርገውታል የ26 ዓመቱ የኤቨርተኑ እንግሊዛዊ አጥቂ ዶሚኒክ ካልቨርት ለወይንም ሰርቢያዊውን ማግኘት ካልቻሉ መጠባበቂያ አማራጫቸው እንደሆነ ተነግሯል የ19 ዓመቱ እንግሊዛዊ አማካይ ዡዲ ቤሊንግሃም በዚህ ክረምት ለእሱ የማይስማማ እንቅስቃሴ ከማድረግ በቦሪስ የአድወርትቡንድ መቆየትና የወደፊት ህይወቱን በ2024 ላይ መምረጥ እንደሚፈልግን የተናገረው። የቀድሞ የሊቨርፑል አጥቂ ሮቢ ፎውለር ቀዮቹ በዚህ ክረምት አብዛኛው የዝውውር በጀታቸውን ለቤሊንግሃም አለመዋላቸው ትክክል ነው ብሎ ያምናል ምክንያቱም ከፍተኛ የመሃል ሜዳ ለውጥ እንደሚያስፈልጋቸው በመናገር ነው አረቢለብዜሽ ና ኤሲ ሚላን የአርሰናሉን ና የእንግሊዝ ከ21 አመት በታቸው አጥቂ የሆነው ፍሎሪያን ባሎገንን በክረምቱ ለማስፈርም ይወዳደራሉ የ21 አመቱ ተጫዋች በውሰት ዘመኑ በሬምስ ዘንድሮ ያሳየው ድንቅ ብቃትም በበርካቶች አድናቆትን አስችሮለታል የናፖሊ ወጥቂ ቪክተር ኦስሜን ከማንቸስተር ዩናይትድ ጋር ሲያዝ ቆይቷል ነገር ግን የ24 አመቱ ናይጄሪያዊ አጥቂ በጣሊያኑ ክለብ ደስተኛ መሆኑን ነው እየጠቆመ የሚገኘው ከዛ በተጨማሪ ግን ባየር ሚኒክም የዚህ ተጫዋች ቀንደኛ ፈላጊዎች እንደሆኑ ተናግሯል የማንቸስተር ሲቲ ዋስልጣ ፔፕ የ32 አመቱ ጀርመናዊ አማካይ ኢልካይ ጉንደዋን እና የ28 አመቱ ፖርቱጋላዊ ተጫዋች በርናርዶ ሲልቫ በክለቡ ለማቆየት እየጣሩ ነው ምንም እንኳን ሁለቱም ተጫዋቾች በዚህ ክረምት ከክለቡ ሊለቁ እንደሚችሉ እየተነገረ ቢሆንም ብሽክታሾች ሆላንዳዊ ዩና ጥቂ ዌግ ሆረስተን በድጋሚ ማስፈርም ይፈልጋሉ ማንቸስተር ዩናይትድ የ30 አመቱን ተጫዋች ከበርንሌ በውሰት ወደ ቋሚ የመቀየር እድል የለውም እየተባለ ነው ጀርመናዊው አማካይ ቶኔ ክሮስ በሪያል ማድሪድ ለተጨማሪ ውድድር አመት ሊቀጥል ነው የ33 አመቱ ተጫዋች በስፔኑ ሀያል ክለብም የኮንትራት ማራዘሚያውን ለመቀበል ዝግጁ እንደሆነ ተነግሯል አሁን ደግሞ ክለቦችን እየመረጥን አንዳንድ መረጃዎችን እናደርሳችሁ አርሰናልን እናስቀድም አርሰናሎች ተጫዋቻቸው በበርካታ ክለቦች እየተፈለገ ወይም እየታደነ ይገኛል የአርሰናል ዋጥቂ ፍሎሪያን ባልወገን በክረምቱ የዝውር መስኮት የጀርመኑ ክለብ አረቢል ለብዜሽን ጨምሮ ሌሎች የአውሮፓ ተላላቅ ክለቦችም ይህንን ተጫዋች ማስፈረም እንደሚፈልጉ በተደጋጋሚ እየተነገረ ይገኛል ባልወገን በውሰት በሬምስ እየተጫወተ ይገኛል በዚህም እንግዲህ በዚህ ዘመን ጎልቶ የታየ ሲሆን በተለይም እንደ ጋብሪኤል ሄሱስ ሊያንድሮ ትሮዛርድ እና የመሰሉ ተጫዋቾችም በአርሰናል በመኖራቸው ምክንያት ተጫዋቹ በአርሰናል የቋሚነት ቦታን ያገኛል ተብሎ አይጠበቅም የነንም ተከትሎ አርሰናሎች ሊሸጡት እንደሚችሉ ነው ፋብሪዚዮ ሮማኖ በከቼን ኦፍሳይድ አምዱ ላይ እየጻፈ የሚገኘው አረቢ ለብዚሽ የነን ተጫዋች ማስፈረም ይፈልጋሉ በተለይም ደግሞ በክረምቱም ክሪስቶፈር ኩንኩ ቸልሲን የመቀላቀሉ ጉዳይ እርግጥ መሆኑን ተከትሎም ይህንን ተጫዋች ለመተካተም ፍሎሪያን ባሎገንን ማስፈረም እንደሚፈልጉ ነው በተደጋጋሚ እየተነገረ የሚገኘው ለላይፕዚሽ ጥሩ አማራጭ ሊሆን ይችላል ነገር ግን ፋብሪዚዮ ሮማኖም በ21 አመቱ ተጫዋች ላይ ብዙ ፍላጎት ያላቸው ክለቦች እንዳሉ ይገልጻል አረብ ለብዚሾች አዲስ አጥቂን ያስፈርማሉ ጆናታን ዴቪድ አናቆታ አለው በዚህ ቡድን ውስጥ ነገር ግን የተጫዋች በጣም ውድ እንደሆነ ይነገራል ስለዚህ ለአረብ ለብዚሽ የማይቻል ሆኖ ተገምቷል ባሎ ገንገነ በእርግጠኝነት በዝርዝር ውስጥ ይገኛል ነገር ግን እሱን ለማስፈረም የሚፈልጉ ብዙ ክለቦችም አሉ ሲል ነው ፋብሪዚዮ ሮማኖ ጨምሮ የተናገረው አርሰናሎች በአማካይ ስፍራ ላይ በርከት ያሉ ተጫዋቾችን ለማስፈረም ፍላጎች እንዳላቸው እየተነገረ ይገኛል ከወደ ጣሊያንም አንድ ተጫዋችን እያደኑ ይገኛሉ የላትሲዮን ተጫዋች ሰርጌ ሚሊንኮቪች ሳቪችን አርሰናሎች ቡድናቸውን ለመቀላቀል ሀሳብ እንዳላቸው እየተገመተ ነው ከዛ በተጨማሪም የዌስትሃም ዩናይትዱን ተጫዋች ዴክላን ራይሰንም ለማስፈረም አርሰናሎች በክረምቱ ከሚንቀሳቀሱባቸው ተጫዋቾች መካከል አንደኛው ይሆናል ተብሎ ተገምቷል በተለይም አርሰናል በቀጣዩ አመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ነጥብ ለማግኘት ጥቂት ብቻ ይቀረዋል አራት ነጥቦችን ብቻ ማግኘት በሚቀጥለው የወድድር አመት በአውሮፓ ቻምፒየንስ ሊግ እንደሚያሳትፋቸው ከወዲሁ ማረጋግጣቸውን ያረጋግጣሉ ይህንንም ተከትሎም በአማካይ ስፍራ ላይ ጥልቀቶችን መጨመር ይፈልጋሉ ተብሏል እነዚህም ምክንያቶችን በማድረግ እንግዲህ የላትሲዮ ሰርጌ ሳቪች እና የዌስትሃሚናይትዱ በዚህ ዝርዝር ውስጥ የሚገኙ ዝርዝሮች ናቸው አሁን ደግሞ ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን ነው ሰዳችሁ ማንቸስተር ዩናይትድ የረጅም ጊዜ ተከላካይ ኢላማቸውን ለማግኘት ውድድሩን እየመራ ይገኛል ዩናይትዶች የማና ከውን ተጫዋች አክሴል ዲሳሲን በክረምቱ ለማስፈረም የሚደረገውን ፉክክር እየመሩ ሲሆነ በቂያ ስጣኖቹ ቤትም ለረጅም ጊዜ ሲፈለግ የነበረ ተጫዋች ነው ኤሪክ ቴናግ የውድድር ዘመኑ መጀመሪያ ጀምረው የፈረንሳይ ተከላካይ አይን ውስጥ የነበረ ተጫዋች እንደሆነ ነው የተነገረ ወደ ኦልትራፎርድ ሊዘዋወር እንደሚችልም ተነግሯል ሆላንዳዊው አሰልጣኝ በዚያ ውድድር ዘመን በሞናኮ ዲሳሲን ለመመልከት በርካታ ስካውቶችን ልከዋል ሲል ነው የፉትቦል ኢንሳይደር ዘገባ የሚያመለክተው የፈረንሳይ ዓለም አቀፍ ሚዲያዎችም ይህንን ጨምረው ዘግበውታል ማንቸስተር ዩናይትዶች በክረምቱ አዲስ የመሃል ተከላካይ ለማግኘትም ገበያ ላይ ናቸው እናም ዩናይትድ ደጋፊዎች ቁጥር አንድ ለማግኘት ውድድሩን እየመሩ መሆናቸው ነው በርካታ የማንቸስተር ዩናይትድ ደጋፊዎችን ያስደሰተው ሃሪ ማጓየር ቪክተር ፊል ጆንስ እና ኤሪክ ባይም በኦልትራፎርድ ወደፊት ተጣፈንታቸው ላይ እርግጠኛ ያልሆኑ ተጫዋቾች ናቸው ስለዚህም በሚቀጥለው የዝውውር መስኮት እነዚህ ተጫዋቾች ለቀው ሊወጡ እንደሚችሉ በርካቶች ይገምታሉ አክሰል ዲሳሲ በዚህ ውድድር ዘመን ለሞናኮ በጣም የሚያስደንቅ ሲሆን የአምስት ዓመቱ ወጣት ከፍተኛ ትኩረትንም እያገኘ የሚገኝ ተጫዋች ነው እንደ ፉትቦል ኢንሳይደር ዘገባ ከሆነ ቸልሲ እና ማንቸስተር ሲቲም ስለ ፈረንሳዊው ኢንተርናሽናል የጠየቁ የሞናኮን ተጫዋች ለማስፈረምም ፍላጎት ያላቸው ክለቦች ናቸው ማንቸስተር ዩናይትድ ብቻ አይደለም ሆኖም እሱን ከፕሪምየር ልክ ተቀናቃኞቻቸው ቀድሞ ለማስፈረምም ተመራጭ ሆነው የሚታዩት ግን ዩናይትዶች ናቸው ይህንን ያውቃሉ ሀሪ ማጓየር በዩናይትድ ማሊያ ቋሚ ሆኖ ጀምሮ ዩናይትድ ሽንፈትን ካስተናገደም ሰባት ወራት መቆጠራቸው ተነግሯል ማጓየር በእነዚህ ጊዜያትም 23 ጨዋታዎችን ብቻ ነው ማድረግ የቻለው አንድም ጊዜም ግን መሸነፍ አልቻሉም ኤሪክ ቴንሃግ ስለ አንቶን ይናገራል እሱ ቀኝ እግሩን መጠቀም ይችላል እናም አሁን ላይ ግን የበለጠ መጠቀም ይኖርበታል እሱ ኳሱን ይዞ ወደ ውጭ አስፍቶ መግባት ይችላል ነገር ግን እሱ ወደ ውስጥ አጥብቦ ሲያብሮ ሲገባም ጥሩ ነገርን ያሳየናል አሪያን ሮበን ሁልጊዜም ተመሳሳይ መሸወጃ መንገድ ያለው ይመስለኛል ነገር ግን ይቺ አንድ ድንቅ መሸወጃ ማንም አያስቆማትም እናም እሱም ሁለቱንም እግሮቹን ከትጠቀመ ደግሞ ማንም አያስቆመውም ብዙ አማራጮችንም ያገኛል ሲል ነው የተናገረው ኤሪክ ቴንሃግ ስለ ማርሴል ዘር ጉዳት ሲናገርም ሳቢት ዘር በምናማሞቅበት ወቅት ላይ የሆነ ነገር ተሰምቶት ነበር እናም እኛ ሪስክ መውሰድ አንፈልግም እኛም ከምርመራ በኋላም ስለ ሁኔታው በግልጽ የምናውቀው ይሆናል ብለዋል በርካታ የዩናይትድ ደጋፊዎችም ከኤሪክ ቴንሃግ ዘር ጉዳት የከፋ እንደማይሆን ነው እየተናገራቸው የሚገኘው ለሲቪያው ጨዋታም እንደሚደርስ ተስፋ አድርገዋል ብሩኖ ፈርናንዴዝ በሲቪያው ጨዋታ ላይ ስለሚተካው ተጫዋች ን ብለዋል እጅግ ጠቃሚ ነገር እኔን የሚተካኝ ማንም ይሁን ማን ስራውን በጥሩ ሁኔታ መፈጸሙ ነው እኛ በ11 ተጫዋቾች ብቻ የተገነባን ቡድን አይደለንም እኛ ከተቀያሪ ተጫዋቾች ብዙ ተጽዕኖ በአመቱ ማድረግ የቻለን ቡድን ነን አሁን ላይም ሁሌም ዝግጁ ነው ሲል ይናገራል የቦሪሲያ ሞንቼ ዳይሬክተር ማርከስ ቱረምን በነጻ እንደሚለቁ ሲናገሩም የፕሪምየር ክለቦች በንቃት ላይ ናቸው አንዳንድ የፕሪምየር ሊግ ክለቦች ኢላማ የሆነው ማርከስ ቱረም ከቦሪሲያ ሞንቸግላድባ ጋር አዲስ ኮንትራት አይፈራረምም ተብሎ ተጠብቋል ቱራምና ና ራሚ በአዲስ ኮንትራት ላይ ስምምነት ላይ መድረስ ባለመቻላቸው ክለቡን በነፃ ሊለቁ መሆኑ እንዳሳዘናቸው የክለቡ ዳይሬክተርም ይህንን አረጋግጠዋል የሞንቸግላድባ ዳይሬክተር ለክለቡ ይፋዊ ድረገጽ ላይ ሲናገሩ ከሁለቱም ተጫዋቾች ጋር ግልጽ ውይይቶች ላይ ነበረን ነገር ግን ሁኔታውን አውቀናል ክረምት የሚያልቀው የአሁኑ ውል አለማራዘማቸው አሳፋሪ ነው ምክንያቱም ሁለቱም ባለፉት አራት ዓመታት ከስፖርታዊ ጨዋነት አንጻር ብዙ ሰጥተውናል ሁለቱም ባለመቆየታቸው ደጋፊዎቻችንን እንዳሳዘርናቸው ተረርተናል ባለፉት አመታቶች ጎበዝ ማንሳት የበለጠ ማሳደግና በተወሰነ ጊዜ ላይም እንዲለቁ መፍቀድ የአቀራረባችን አካል ሆኖ ቆይቷል ምክንያቱም እነሱ ለዘላለም ማቆየት ስለማንችል ነው ተስማሚ በሆነ አለም ውስጥ ማራኪ የዝውር ክፍያ እንወስድ ነበር በዚህ ጊዜ ጉዳዩ አለመሆኑ ጥሩ እንዳልሆነ ግልጽ ነው ሆኖም ሁለቱም በጨዋታዎች ላይ ልዩነትን መፍጠር የሚችሉ ትልልቅ ተጫዋቾች ናቸው ሁለቱም ባለፉት ጥቂት ዓመታት ውስጥ ከሜዳ ላይ በእጅግ ውረርተውናል አሁንም ያንንም እያደረጉ ይገኛሉ ስለዚህም ያንን እንኳን የተረጋገጠ ብስጭት ቢያጋጥመንም አሁንም የሚገባቸውን የሜዳ ላይ ብቃት እየሰጡን ይገኛሉ አሁን ያለው ኮንትራት በሰኔ 2023 ላይ የበቃል የማለት ጎበዝ አጥቂ በውድድር ዓመቱ መጨረሻ ላይ በነጻ ይለቅብናል ማለት ነው ይህ እንደ ቶተናም ማንቸስተር ዩናይትድ ና ኒውካስል ያሉ ክለቦችም በንቃት እንዲ እንዲከታተሉ እያደረጋቸው ይገኛል በዘንድሮ የውድድር ዘመን ለክለቡ ባደረጋቸው 29 ጨዋታዎች 16 ጎሎችን አስቆጥሮም ስድስት ደግሞ አሲስቶችን ማድረግ ችሏል ማርከስ ቱረም ክሪስ ሱተን የፕሪምየር ሊጉ ስራ አስኪያጅ የቶተናምን ስራውን ይወስዳል ሲል ነው ሀሳቡን እየተናገረ የሚገኘው የቢቢሲው ጋዜጠኛ ክሪስ ሱተን ስፐርሶች የብራይተኑን አለቃ ሮበርቶ ዲዘርቢን ስራውን ቢያቀርቡለት በክረምቱ እንደሚረከብ ነው እየተናገረ ያለው የአንቶኒዮ ኮንቴ መባረርን ተከትሎ ከቶትናም ስራ ጋር ከተያዙ አሰልጣኞች መካከል ሮበርቶ ዲዘርቢ አንደኛው ነው የኮንቴ ኮንትራት የውድድር ዘመኑ የማራዘም ፍላጎት ባይኖረውም በውድድር አመቱ መጨረሻ ሊያልቅ እንደሚችል ነበር የተገመተው ነገር ግን ዛምተኑ አቸው ውጤትን ተከትሎም በተጫዋቾቹ ላይ ያነጣጠረው አስተታቸው የቶተናሃም ቆይታቸውን በአጭሩ እንዲያገባድዱ አድርጓቸዋል ክሪስቲያን ስቴሊን ጊዜያዊ አሰልጣኝ ተብሎ ሲመረጥ ክለቡ እንግዲህ የኮንቴን ምትክ ለማግኘት የሚያደርገው ጥረትም ቀጥሏል እንደ ዥልያን ኔግልስማን ሉዊስ ኤንሪኬ ከመሳሰሉ ጠንካራ አሰልጣኞች ጋርም ግንኙነት ቢኖርም ዲዘርቢ አሁንም መጥቀስ የቀጠለ ስም ነው በቢቢሲ ራዲዮ ሾ ላይ እንግዲህ ሲናገር ጣሊያናዊው ስራው ከቀረበለት እንደሚወስደው እርግጠኛ ነኝ ሲል ነው ክሪስ ሱተን እየተናገረ የሚገኘው በብራይተን በአጭር ጊዜ ውስጥ ድንቅ ስራን የሰራው ዲዘርቢ በዚህኛው ሳምንት ቸልሲን እንዴት እንዳሸነፉት መመልከት በቂ ነው ሲል ክሪስ ሱተን ይናገራል የኖቲንግሃም ፎረስት ስራ አስኪያጆች በሀሪ ማጓየር ላይ ቅጣቱን ባለመሰጠቱ ቫረድ አጣጥለውታል የኖቲንግሃም ፎረስት ስራ አስኪያጅ ስቲቭ ኩፐር በሳጥን ውስጥ አሪ ማጓየር በእጅ መመንካቱ የፍጹም ቅጣት ምት ባለመሰጠቱ ቫርን ተቃውመውታል እንግሊዛዊው ተከላካይ በጨዋታው መጀመሪያ አካባቢ ቢጫ ካርድ እየተመለከተ ሲሆን ከጥቂት ደቂቃዎች በኋላ ደግሞ በራሱ ሳጥን ውስጥ ኳስን ሊቆጣጣር ሲሞክር በእጅ መንካቱ የምናስታውሰው ነው ይህን ተከትሎ በደጋፊዎች የፍጹም ቅጣት ምት እንደሆነ በርካቶች በጩዋት ሲገልጹ ነበር እና በስቲቭ ኩፐር በከጨዋታው በኋላ በተናገሩት አስተታቸው ይህ የቫረን ውሳኔ ተቃውመውታል የሀሪ ማጓየር በእርግጠኝነት ፍጹም ቅጣት ምት ነበር ሲሉ ነው የተናገሩት ከዛም ሁለተኛ ቢጫ ካርድ ገባው ነበር አስከፊ ውሳኔ ነው የተወሰነብን ሲሉ ይናገራሉ ቫር እንዴት ያንን እንዳላየም ግራ ገብቶኛል ሲሉ ነው ጨምሮ የተናገሩት የሀሪ ማጓየር ለእኔና ለእኔ በጣም ረካማ ስህተት ነው ዳኛው ሊያዩ ይገባል እናም ለምን እንዳላደረገው አለው በተጫዋቾች ብዛትና በማዕዘን ምክንያት ግን ቫር ለምን እንዳልሰራው አስቴት ትክክል አይደለም ሲሉ ነው ጨምረው እየተናገሩት ሊልስ ስናይትሮች የባርሴሎናን የክንፍ መስመር ተጫዋች ለማዘዋወር ስማቸው ተያይዟል ሊል ስናይትድ ከባርሴሎና በውሰት በላሊጋ ኦሳሱና የሚገኘውን የአንድ ዓመቱን የሞሮኮ ኮኮብ አብዴን ተወካዮች ጋር እየተነጋገሩ ሲል ነው ስፖርትስ በሪፖርቱ መሰረትም በባርሴሎና የሚኖረው ተሰጦ ያለው የክንፍ መስመር ተጫዋች ወደፊት ጣፈንታው ላይ እርግጠኛ አይደለም በኦሳሱና ያለው የውድድር ዘመን በካታላናዊው ክለብ ይገመገማል ተብሏል ከቀጣዩ የቅድመ ውድድር ዘመን ብቃቱ ጋርም ይስተያያል የባርሴሎና የፋይናንስ ሁኔታ እንግዲህ የወደፊት ቆይታው ላይ ውሳኔ ሊሰጥበት የሚችልበት እድል ሰፊ ነው ሪፖርቱ እንደተናገረው ከሆነ አያሌ ክለቦችም ወጣቱን አጥቂ ለማስፈረም ፍላጎት አሳይተዋል ሲል ነው የተናገረው አስታን ቪላ ና ሊድስ ዩናይትድም ሁለቱም ክለቦች አገልግሎቱን ለማግኘት እንደሚፈልጉ ተረግሏል በመቀጠልም የተጫዋቹ ወኪል ወደ እንግሊዝ ተጉዞ ከሊድስ ዩናይትድ አመራሮች ጋር ተገናኝተዋል ስለ ደንበኛውም የወደፊት ሁኔታ መነጋገሩ ተዘግቧል በዚህ ውድድር ዘመን ለተጫዋቹ ለኦሳሱና 27 ጨዋታዎችን አድርጎም አምስት ጎሎችን አስቆጥሮ ሁለት አሲስቶችንም አድርጓል ለስፔኑ ክለብ ያሳየው ድንቅ ብቃት በ2022 ለኳታሩ የዓለም ዋንጫ ለሞሮኮ ብሔራዊ ቡድን እንዲጠራ አድርጎታል ከትናንትና በስቲያ ዓለት በፕሪምየር ሊግ ውጭዋታ ኒውካስል ዩናትን በአስታም ቪላ 3 ለ0 ሽንፈት ማስተናገዱ ይታወሳል ቪላ በአሰልጣኝ ኡናይ ኤምሪ እየተመራ ከስቴቨን ጄራርድ ስልጣን ከተረከበ በኋላ አስደናቂ የድል ለውጥን እያሳየ ይገኛል ኤምሪ ከመምጣቱ በፊት ቪላ ከ ጨዋታዎች ሁለቱን ብቻ ነበር በማሸነፍ በ 1 ስድስተኛ ደረጃ ላይ ተቀምጦ ከወራጅ ቀጠና በሁለት ነጥብ ርቆ ከፍ ብሎ የተገኘው ነገር ግን በኤምሬ አመራር ቪል አስደናቂ ለውጥ ከማምጣቱም ከ18 የሊግ ጨዋታዎች 12 በማሸነፍ በደረጃ ሰንጠረዡ ስደተኛ ደረጃ ላይ በመውጣት አምስተኛ ደረጃ ላይ ከሚገኘው ቶተናያም በሶስት ነጥቦች ብቻ ዝቅ ብሎ ይገኛል ከማንቸስተር ዩናይትድ ደግሞ በዘጠኝ ነጥቦች ዝቅ ብሎ ይገኛል በኒውካስል ላይ የተቀናጀው አሳም አይደለም ራሱ በኤምሬ መሪነት የተመዘገበ እድገት ማሳያ እንደሆነ ነው በርካቶች የሚናገሩት አላን ሲናገር ከጨዋታው በኋላ ከፕሪሚየር ሊግ ፕሮዳክሽን ጋር ባደረገው ቃል ምልልስ ከቦታው ተነስተው ኒውካስል ላይ ያሳዩት ብቃት እጅግ አስደናቂ ነው በሊጉ ምርጡ የተከላካይ መስመር አማካይ ማስመልክተው ነው አርዕስተ ዜናዎችን እንደሚያገኛው ቃል እና ምሱ በጣም ጥሩ ስለነበር ጨዋታውን ማሸነፍ ችለዋል ነገር ግን በዚህ አስቶን ቪላ ቡድን ማሸነፍ ይችላል ሁሉም ጎበዝ ተጫዋቾች ነበሩ ስድስት ወይም ሰባት ያክል ተጫዋቾች በጣም ምርጥ ብቃታቸውን አሳይቷል ሲል ነው ጨምሮ የተናገረው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝለላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመንም ሼር እያደረጋችሁ ልታበረቱን በአክብሮት እንጋብዛለን ለቻንላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሶም በአረገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን የምንገናኝ ይሆናል ስላደመጣችሁኝ ከልባ አመሰገንኩኝ ወዳችኋለው መልካም ምሽት እንዲሆንላችሁም በአክብሮት ተመኘው